በአጣዬ አስፈሪ ተኩስ መኖሩ ተሰማ። ስለምርጫ 2013 ታሳሳቢ መረጃ ተሰማ። ከንቲባዋ በመሐመድ አላሩሲ ቤት አፍጥር ተጋበዙ። የአዲስ አበባ አቃቢ ህጎች መንግስት ላይ የተቃውሞ ሰልፍ ሊያደርጉ ነው። ፈርዖናዊ የተባለው የሴት ልጅ ግርዛት በሃይማኖት አባቶች ሊከለከል ነው። ሰላም የተወደዳችሁ ተከታታዮቻችን፣ ለእናንተ ቤተሰቦቻችን የትኩስ መረጃ ፍላጎት ይሆናሉ ያልናቸውን ትኩስና አንገብጋቢ ርዕሰ ጉዳዮች ይዘንላችሁ ቀርበናል። በላይክና በኮሜንታችሁ እንደወትሮ ድጋፋችሁን አድርሱን እያልን በቀጥታ ወደ መጀመሪያው መረጃ አለፍን። በአጣዬ አስፈሪ ተኩስ መኖሩ ተሰማ። በአጣዬ ከፍተኛ የተኩስ ድምጽ መኖሩና አሁን በዚች ደቂቃ መከላከያ ያለውን ሁኔታ ለመቆጣጠር እየሞከረ መሆኑ ተሰምቷል። በአማራ ክልል ሰሜን ሸዋ ዞን የፍራታና ግድም ወረዳ እንዲሁም አጣዬ ከተማ አርብ መጋቢት 10 ምሽት 3 ሰዓት ጀምሮ በታጣቂዎች በተፈጸመ ጥቃት የሰላማዊ ሰዎች ህይወት ማለፉ ይታወሳል። ይህን ተከትሎ በነበሩት ቀናት የአማራ ክልል የአስተዳደርና ጸጥታ ኃላፊዎች በሸዋሮቢት፣ ሰንበቴና ማጀቴ አካባቢዎች ላይም የተኩስ ልውውጦች እንደነበሩ ገልጸው ነበር። ይህን ተከትሎም መከላከያ ወደ ስፍራው በማምራት የማረጋጋት ስራ መጀመሩ ተገልጾ የነበረ ሲሆን ዛሬ ተሰማው የተኩስ መረጃ ግን በርካቶችን ስጋት ላይ የጣለ ሆኗል። የቀደመው ወንጀል እንዳይደገምም መከላከያ አስቀድሞ እርምጃ እንዲወስድ እየተጠየቀ ነው። ስለምርጫ 2013 አሳሳቢ መረጃ ተሰማ። ሊካሄድ 7 ሳምንት ብቻ በቀረው 6ኛው ሀገራዊና ክልላዊ ምርጫ ላይ የመራጮች ምዝገባ ይካሄድባቸዋል ከተባሉት የምርጫ ጣቢያዎች ወደ ግማሽ የሚጠጉት አለመከፈታቸውን የምርጫ ቦርድ ገለጸ። የመራጮች ምዝገባ ከተጀመረ ከ3 ሳምንት በላይ ሲሆነው በተለያዩ ክልሎች ውስጥ ተከፍተው ድምጽ ሰጪዎችን ይመዘግባሉ ተብለው ከታቀዱት 50 ሺህ ያህል የምርጫ ጣቢያዎች ውስጥ በአሁኑ ጊዜ ምዝገባ እያካሄዱ ያሉት 25151 ሲሆኑ ከ24000 በላይ የሚሆኑት ግን ስራ አልጀመሩ። ከዚህ ውስጥ የሶማሌና የአፋር ክልሎች ውስጥ የመራጮች ምዝገባ እንዳልተጀመረም ተገልጿል። ይህ የተገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ የመራጮች ምዝገባና አጠቃላይ የምርጫ ስራዎች ሂደትን በተመለከተ በምርጫው ከሚሳተፉ ፓርቲዎች እስካሁን ያለውን ሁኔታ በገለጸበት ወቅት ነው። በግንቦት ወር መጨረሻ ላይ ከትግራይ ክልል ውጪ በመላው የሀገሪቱ አካባቢዎች በ674 በሚሆኑ የምርጫ ክልሎች ባሉ 50000 በሚደርሱ የምርጫ ጣቢያዎች መራጮችን ለመመዝገብ ቢታቀድም ከግማሽ በላይ በሚሆኑት ውስጥ ብቻ ምዝገባው እየተካሄደ መሆኑ ተነግሯል። የመራጮች ምዝገባው እየተካሄደባቸው ባሉት የምርጫ ጣቢያዎችም ምዝገባው በተፈለገው መልኩ እየሄደ ነው ማለት እንደማይቻል ሰብሳቢዋ ተናግረዋል። ለማሳያነትም የሀገሪቱ መዲና በሆነችውና ከ5 ሚሊዮን በላይ ነዋሪ በሚኖርባት በአዲስ አበባ ምዝገባው ከተጀመረ ከ3 ሳምንታት በኋላ ለመምረጥ የተመዘገበው ሰው ወደ 201000 የሚጠጋ ብቻ እንደሆነ ተገልጿል። በአዲስ አበባ ከተማ 1848 የምርጫ ጣቢያዎች ተከፍተው መራጮችን ይመዘግባሉ ተብሎ ቢታቀድም ባለፉት ሳምንታት ውስጥ 186 ጣቢያዎች እንዳልተከፈቱ ብሔራዊ ምርጫ ቦርድ አመልክቷል። መጋቢት 16 የተጀመረው የመራጮች ምዝገባ ሊጠናቀቅ 10 ቀናት ያህል የቀሩ ሲሆን በቀሩት ቀናት ውስጥ የሚጠበቀውን ያህል ሰዎች ካልተመዘገቡ በቀጣይ ምን አማራጮች እንዳሉ ገና የተገለጸ ነገር የለም። የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ የመራጮች ምዝገባ በሁሉም ጣቢያዎች መካሄድ ያልተቻለው በተለያዩ ችግሮች ምክንያት እንደሆነ ገልጸው ከነዚህም ውስጥ በ4126 የምርጫ ጣቢያዎች በጸጥታ ችግር ምክንያት የመራጮች ምዝገባ እየተካሄደ እንዳልሆነ አመልክተዋል። በዚህም ሳቢያ የመራጮች ምዝገባ ሂደት በተለያዩ አካባቢዎች በተፈለገው ፍጥነት እየተከናወነ እንዳልሆነ ወይዘሪት ብርቱካን ተናግረው ለዚህም በበርካታ ቦታዎች ላይ ባጋጠሙ የጸጥታና የትራንስፖርት ችግሮች የተነሳ ለምዝገባው የሚያስፈልጉ ቁሳቁሶችን ማድረስ ባለመቻሉ የምርጫ ጣቢያዎችን መክፈት አልተቻለም ብለዋል። በዚህም መሰረት በጸጥታ ችግር ምክንያት የመራጮች ምዝገባ እየተካሄደባቸው ካልሆኑ ስፍራዎች መካከል በኦሮሚያ ክልል 4 ዞኖች ሲኖሩ እነሱም ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉድሩና ቄለም ወለጋ፣ በአማራ ክልል ሰሜን ሸዋ የኦሮሞ ብሔረሰብ ልዩ ዞን አርጎባና ዋግህምራ፣ በቤንሻንጉል ጉሙዝ ክልል በመተከልና በካማሺ እንዲሁም ደቡብ ክልል ጉራ ፈርዳ፣ ሱርማና ዘልማም እንደሆኑ ሰብሳቢዋ ገልጸዋል። ከነዚህ ውስጥም የመራጮች ምዝገባ ተጀምረው እንዲቋረጡ የተደረገባቸው ሲኖሩ፣ በተጨማሪም በአንዳንድ ስፍራዎች መልሰው እንዲጀመሩ የተደረጉ እንዳሉ ተመልክተዋል። ከጸጥታ ችግር ጋር በተያያዘ የመራጮች ምዝገባ ማድረግ ካልተቻለባቸው ስፍራዎች ባሻገር በትራንስፖርት ችግር አስፈላጊ ቁሳቁሶችን ባልደረሱባቸው አካባቢዎች አስፈላጊውን ጥረት በማድረግ የምርጫ ጣቢያዎቹ እንዲከፈቱ እንደሚደረግ ሰብሳቢዋ ተናግረዋል። ነገር ግን ቦርዱ በቀጣይነት በሚያደርገው ውይይት የመራጮች ምዝገባ ቀናትንና
ተያዥ ጉዳዮችን አስመልክቶ ከባለ ድርሻ አካላት እንደሚመክርና በአጠቃላይ የምርጫ ጣቢያዎችን መክፈት እንዲሁም ምዝገባን በተመለከተ የሚቀጥሉ 7 ቀናት የሚኖረውን ሁኔታ እንደሚያሳውቅ ተገልጿል። ጠቅላይ ሚኒስትር አብይ አህመድም ህዝቡ በሀገራዊ ምክር ቤትና ለክልል ምክር ቤቶች ተወካዮቹን ለመምረጥ እንዲችል ቀድሞ እንዲመዘገብ በማህበራዊ ሚዲያ ገጻቸው ላይ መልእክት አስፍረዋል። ከንቲባዋ በመሐመድ አላሩሲ ቤት አፍጥር ተጋበዙ። ምክትል ከንቲባዋ ወይዘሮ አዳነች አቤቤ በመሐመድ አላሩሲ መኖሪያ ቤት የአፍጥር ስነ ስርዓት ላይ ተካፈሉ። ክብርት ምክትል ከንቲባዋ ወይዘሮ አዳነች አቤቤ በዓለም አቀፍ መድረክ ኢትዮጵያንና የኢትዮጵያን አቋሞች በመወከል ሲሞግት የሚታወቀው ሀገራዊ ጀግናና በአሁኑ ሰዓት ብልጽግናን ወክሎ ለህዝብ ተወካዮች ምክር ቤት የሚወዳደረው መሐመድ ከማል አላሩሲ ቤት በመገኘት የቅዱስ ወር የረመዳን ጾም የአፍጥር ፕሮግራምን ተካፋይ ሆነዋል። እንኳን ለቅዱስ የረመዳን ጾም አደረሳችሁ በማለትም ለመሐመድ አላሩሲና ለቤተሰቡ መልካም የጾም ወቅት ተመኝተዋል። በዓለም መድረክ ላይ ኢትዮጵያን ከፍ በማድረግ በሚሰብከው መሐመድ አላሩሲ ቤት ነው የምንገኘው ያሉት ምክትል ከንቲባዋ መሐመድን የምናውቀው ስለ ኢትዮጵያ ሲሞግት ነበር፣ እናም ላንተ ልዩ ክብርና አክብሮት አለን፣ የመጣነውም በከተማ አስተዳደሩ ስም እንኳን አደረሰ ልንልህ ነው በማለት ገልጸዋል። ወደ ተከታዩ መረጃችን ስናልፍ የአዲስ አበባ አቃቤ ሕጎች መንግስት ላይ የተቃውሞ ሰልፍ ሊያደርጉ ነው። በአዲስ አበባ ከተማ የሚገኙ አቃቢያነ ሕግ ባለሙያዎች አርብ ሚያዝያ 8 ቀን 2013 ዓ.ም ወደ ከተማ አስተዳደር በማምራት ያቀረቧቸው የጥቅማጥቅም ጥያቄዎች ምላሽ እንዲያገኙ አቤቱታ ያቀርባሉ። ባለሙያዎቹ ከሁሉም ክፍለ ከተሞች የተውጣጡ ሲሆን በቁጥር 300 ያህል ናቸው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በአዲስ አበባ ከተማ አስተዳደር አስፈጻሚ አካላት ማቋቋሚያ አዋጅ ቁጥር 64/2011 መሰረት የአዲስ አበባ ከተማ ፍትህ ቢሮ ፈርሶ የአዲስ አበባ ከተማ አቃቤ ሕግ ቢሮ መቋቋም ይታወሳል። ከሀገሪቱ የሕግ ማሻሻያ ማዕቀፍ ጋር በተያያዘ ለዳኞችና አቃቤ ሕግ ባለሙያዎች የደሞዝ ማሻሻያና ጥቅማጥቅም እንዲስተካከል ቢወሰንም ለዳኞች ብቻ የደሞዝ ጭማሪው ተደርጎ ለአቃቤ ሕጎቹ ግን ሳይስተካከል ቀርቷል። በፌዴራልና ክልሎች የዳኞችና አቃቢያነ ሕግ ደሞዝ ትይዩ ሆኖ የሚተገበርበት አሰራር በመላው አገሪቱ ሲተገበር የከተማዋ ዳኞች በትምህርትም በክህሎትም ሆነ የሥራ ልምድ ከከተማዋ አቃቢያነ ሕግ ጋር ተመሳሳይ ሆኖ ሳለ የዳኞች ጥቅማጥቅም ጥያቄ በአፋጣኝ ምላሽ ሲያገኝ፣ የአቃቢያነ ሕጎች ግን ችላ መባሉ አግባብነት የለውም ሲሉ ይገልጻሉ። ዋዜማ ባገኘችው መረጃ መሰረት የፌዴራል ጠቅላይ አቃቤ ሕግና የፌዴራል ዳኞች አሁን የሚከፈላቸው ደሞዝ መነሻ 18000 ብር ሲሆን የመኖሪያ ቤት አበል 4500 ብር፣ የትራንስፖርት አበል 2500 ብር እና የሞባይል ካርድ 250 ብር ያገኛሉ። የአዲስ አበባ ከተማ አስተዳደር ዳኞችም በተመሳሳይ መነሻ ደሞዛቸው 18000 ብር ነው። የአዲስ አበባ ከተማ አስተዳደር አቃቢያነ ሕግ ደሞዝ ግን መነሻው 5432 ብር ሲሆን የመኖሪያ ቤት አበል 2150 ብር፣ የትራንስፖርት አበል 900 ብር ነው። ከክልሎች የደቡብ ክልል ጠቅላይ አቃቢያነ ሕግና ዳኞች መነሻ ደሞዛቸው 15445 ብር ሲሆን ጥቅማ ጥቅሞችን አያካትትም። መጋቢት 20 ቀን 2013 ዓ.ም የየክፍለ ከተማዎቹ አቃቤ ሕግ ጽሕፈት ቤት አቃቢያነ ሕጎች ፊርማ ያረፈበትና ጥያቄያቸውን የሚያስረዳ ዝርዝር ማስረጃ ለከተማ አስተዳደሩ አስገብተው የነበረ ሲሆን ጥያቄያቸው ምላሽ ሳያገኝ ቀርቷል። ያቀረብነው ጥያቄ ምላሽ እስኪያገኝ በሕጋዊ መንገድ አቤቱታችንን እንቀጥላለን ብለዋል አስተባባሪዎቹ። አቃቢያነ ሕጎች የሕዝብና የመንግስት ጥቅምና ሕጋዊ አሰራር መከበሩን የሚከታተሉ የመንግስት የፍትህ አካላት ከሆኑት መካከል ቀዳሚዎቹ ናቸው። ፈርዖናዊ የተባለው የሴት ልጅ ግርዛት በሃይማኖት አባቶች ሊከለከል ነው። የሶማሌ ክልል የእስልምና ጉዳዮች ምክር ቤት የሴት ልጅ የብልት ትልተላና መሰፋት ከእስልምና ሃይማኖት ጋር ቁርኝት እንደሌለው የሚገልጽና ተግባሩን የሚከለክል ብይን ወይም ፈተዋ ለመስጠት በቅርቡ እንደሚሰበሰብ ተገለጸ። ምክር ቤቱ ያረቀቀው ይህ ፈተዋ የሴት ልጅን የብልት አካላት ከመቁረጥ ባሻገር ለሽንት ብቻ የሚሆን ቀዳዳ በመተው ሙሉ በሙሉ የመስፋት ሂደትን ፈርዖናዊ የሴት ልጅ ግርዛት ሲል ጠርቶታል። ይህም በዓለም የጤና ድርጅት መስፈርት መሰረት ሶስተኛ ደረጃ የሚባለው የብልት ትልተል አይነት ሲሆን እጅግ የከፋ የሚባለውም ነው። ዑለማዎቹ ከረመዳን ወር በኋላ በተቻለ ፍጥነት ተሰብስበው ረቂቁን ያጸድቁታል ተብሎ እንደሚጠበቅ የክልሉ መጅሊስ ለቢቢሲ ገልጿል። በሶማሌ ክልል ከሚገኙ 11 ዞኖች የሚመጡ ዑለሞች በጅጅጋ ከተማ ተሰብስበው ረቂቁን ካጸደቁት በኋላ ወደ አቃቤ ሕግ ተልኮ ሕግ ሆኖ ይጸድቃል ተብሎ ይጠበቃል።
ያለም የጤና ድርጅት ሶስተኛ ደረጃ ግርዛት አይነት የሚለው የሴት ልጅ ብልት የላይኛውን አካል በመቁረጥና ሁለቱን ከንፈሮች በመተልተል ብሎም ለሽንት የምትሆን ቀዳዳ ብቻ በማስቀረት ብልትን የመስፋት ተግባር ነው። በተጨማሪም አንዲት የተሰፋች ሴት በመታገባበት ወቅት የተሰፋውን እንደገና በስለት የሚተረተር ይሆናል። ረቂቅ ፈተዋው ምን ይላል? ባለ 20 ገጽ ፈተዋ በቀዳሚ ገጾቹ ላይ የሰባዊ መብቶችን ከቁርአን ጋር በማያያዝ ያብራራል። በሸሪዓ ማስረጃነት አንዲትን ነፍስ መግደል ወይም አካል መቁረጥም ሆነ መጉዳት የተከለከለ ነው ሲል ያስረዳል። የእስልምና ሃይማኖት አምስት የሰው ልጅ መብቶች ወይም ሐቆች እንዲረጋገጡ የሚያስቀምጥና ሸሪዓም ይህንን የመፈጸም ዋና ግቡ መሆን እንዳለበት ይናገራል። የእምነት፣ በሕይወት የመኖር፣ የሀብት ባለቤትነት፣ የማንነት ክብርና የአእምሮ ነጻነቶች መሆናቸውን ገልጾ እነዚህ መብቶች በክልላችን እንዲጓደሉ ያደረገውን ፈርዖናዊ የሴቶች ግርዛትን ለመከላከልና በዚህ ዙሪያ የሚነሱ ጥያቄዎች ላይ ብይን መስጠት ሸሪዓዊና ሰብአዊ ግዴታ ነው ሲል የብይኑን አስፈላጊነት ያስረዳል። ፈርዖናዊ የሴቶች ግርዛት በሴቶች ሰውነት ብሎም ሕይወት ላይ ድንበር ያለፈ ጥቃት ነው። ለሴቶች በሃይማኖታቸው የተሰጣቸውን መብቶች የሚጎዳ አደገኛ ጎጂ ልማድ ነው ሲልም ድርጊቱን ያወግዛል። ረቂቅ ፈተዋው ከሰባዊ መብቶች ባሻገርም ተግባሩ የሚያመጣውን የጤና ጉዳት በሳይንሳዊ ጥናቶችና በእስላማዊ ምሁራን የተሰሩ ዳሰሳዎችን በማጣቀስ ዘርዝሯል። ድርጊቱ በስነ ልቦና ላይ የሚያመጣቸውንም ጉዳቶች አትቷል። የፈተዋ ኮሚቴው 14 ምክረ ሐሳቦችን ያስቀመጠ ሲሆን በተለይም በመጀመሪያ ሁለት ነጥቦቹ ላይ በሴቶች ግርዛት ላይ ቁርጠኛ አቋም ይዟል። የሴቶች ግርዛት ሴት ልጅ የሚጎዳ ተግባር ስለሆነ እንከላከላለን፣ እናወግዛለን የሚለው የመጀመሪያ ነጥቡ ሲሆን ቀጥሎም ፈርዖናዊውን ግርዛት ለመከላከል ከሕግ አካላት ጋር በጋራ መስራት ሲልም አስቀምጧል። በሶማሌ ክልል መጅሊስ ውስጥ የፕሮግራም አስተባባሪ የሆኑት አብዲ አብዱላሂ ይህ ፈትዋ ሃይማኖታዊ ትርጉም እየተሰጠው ክልሉ ያሉ ሴት ልጆች ላይ ሲደርስ የቆየውን ተግባር ለማስቆም ትልቅ ትርጉም ይኖረዋል ሲሉ ለቢቢሲ ገልጸዋል። በተለይም ከአቃቤ ሕግ ከፖሊስና ከፍርድ ቤት ጋር በትብብር ለመስራት የሚያስችል ስለሚሆን በዑለማዎች ከጸደቀ በኋላ ወደ ሕግነት መቀየሩ ትልቅ ትርጉም ይኖረዋልም ብለዋል። በሌሎች የምክር ሐሳቡ ክፍሎች ላይም በተለይም በተለያዩ አማራጮች ህብረተሰቡን ማስተማርና የሚመለከታቸውን ባለድርሻዎች ማሳተፍ ቁልፍ ተብለው ተዘርዝረዋል። እንዲሁም በመግረዝ ተግባር የሚተዳደሩ ሰዎችን አማራጭ የሥራ ዕድል መፍጠርና ከዚህ ድርጊት እንዲወጡ ማስቻል ሌላው ቁልፍ ተብሎ የተነሳ ሐሳብ ነው። የፕሮግራም አስተባባሪው አብዲ አብዱላሂ እንደሚሉት ይህ ፈተዋ መጽደቅ በሶማሌ ክልል ድርጊቱ ሃይማኖታዊ ነው ብሎ በማሰብ የሚፈጸም በመሆኑ ምክንያት ይህ ውሳኔ ትልቅ ሚና ይኖረዋል ብለዋል። ይህ ፈርዖናዊ የሚባለው ግርዛት በሶማሌ ክልል ከ90 በመቶ በላይ የሚተገበር የግርዛት አይነት መሆኑን የሚገልጹት አብዲ ለዚህ ነው በዚህ ላይ ቅድሚያ የሰጠነው ሲሉም ለቢቢሲ ተናግረዋል። በመላው ሶማሌ ክልል ያሉ ዑለሞች ተሰብስበው ይህንን ረቂቅ ፈትዋ ካጸደቁት የሴት ልጅን ብልት መተልተልና መስፋት ሐራም ወይም የተከለከለ ተብሎ የሚወገዝ ይሆናል። ረቂቅ ፈተዋው ፈርዖናዊ የሴቶች ግርዛት በቅዱስ ቁርአን፣ በነቢዩ ሐዲስ ሱና፣ በዑለማዎች አጅማ መሰረት ሐራም መሆኑ ተረጋግጧል የሚል ፍርድ ዑለማዎቹ እንዲወስኑበት የቀረበው ብይን ነው። በተጨማሪም ይህንን ተግባር የፈጸመ ሰው ቅጣቱ ሙሉ የደም ካሳ እንደሆነ ይገልጻል። ውድ ቤተሰቦች፣ በዚህች መሰናዶ ያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴይሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።